Human trafficking, a growing concern in Ethiopia and many East African countries. Every year, a growing number of Ethiopians embark on a perilous journey to cross international borders illegally. Many opt to go through the Gulf of Aden, hoping to cross into the Gulf states via Yemen. Others choose to cross into Sudan, Egypt, and Libya to reach the shores of Europe via the Mediterranean Sea. የትዳር ሁኔታዬ ስላልተመቸኝ ነው ባለቤቴ ይሰራል ያው ከራሱ አያልፍም ልጆች ማሳደግ አልቻልንም ተጽዕኖ እናቴ ላይ ያረፈ ከሱ ጋር እየኖርኩኝ ተጽዕኖ እናቴ ላይ ካረፈ ልጆቹን ተያዘና እኔ ወጥቼ ልጆቼን ላሳድግ እሷንም ልርዳ በሚል ነበር የወጣው ወደ ውጪ እንድሄድ ያነሳሳኝ ምክንያት የቤተሰቦቼ የኑሮ አቅም ማነስ እነሱን እጄዛ ለመርዳት ነው በሊቢያ ወደ ጣሊያን በትንሽ ቀን ውስጥ 15 ቀን ውስጥ ባልሞላ ጊዜ ውስጥ ይኬዳል ብሎን እዛ ቤት የተሻለ ነገር አገኛለሁ ቤተሰቦችንም ጥሩ ደረጃ አደርሳለሁ ብዬ በማሰብ ነው ለስደት ያነሳሳኝ ልጄን ያልቅበትን በልጅነቴ ነው የወለድኩት ስለዚህ ያልቅበትና እኔ ብዙ ዋጋ ከፍለናል ልጄ ያው ለኔም ቁም ነገር ለማድረግ እሱም ለራሱ ለማድረግ ብሎ ነው ወደ ሱዳን ሄደው ለመጀመሪያ ጊዜ ከዛ 2 አመት ተኩል ተመጣ ተሆነ በኋላ መጥቶ አይቶ ሄደ ለሶስት ወር ዘተኒ ጋር ቆየ እዛ በኋላ ለኔ ግን እንዲሄድብኝ ፍቃደኛ አልነበርኩም In 2012, the UNHCR reported nearly 100,000 migrants reached the Gulf states of Yemen, out of which 90% were Ethiopians. In recent years, that figure has nearly doubled. Nearly 80% of Ethiopian migrants travel with little or no information about what they would encounter. They are often misled, mistreated, and physically abused on their journey and at their destination. ከኢትዮጵያ ወደ ቤሩት ስትሄድ ያው ቤሩት ላይ የኢትዮጵያ መንግስት ወደ ቤሩት እንድትሄድ አይፈቅድልህም ስለዚህ ግዴታ የሱዳን ቪዛ ማሰራት አለበት ትኬት ሲመጣ ነው ተሳፍረህ ወደዛ የምትሄደው ቤሩት ከገባ በኋላ 3 ቀን እስር ቤት ውስጥ ነው መጠበቅ የነበረብኝ ሲሄድ በጣም ላይ ምሩ የሚከብድ የተደፈረ አለ ያበደ አለ ብሩን የተቀማ አለ የተደበደበ አለ ያን ያየው ለ3 ቀን ያንስ ምንድነው የሚገጥመኝ የሚለውን እዛ ሌላ ጭንቀት ፈጠረብኝ ግን አልቀረም በ3ኛው ቀን መጥቶ ሰውየው ይዞኝ ሄደ ስለ በራውም አልሰማንም ነበርኛ በደንብ ሙቀቱም የለንም ብዙ ነበርን እነሱ ፒክአፕ መኪና ነው ይዘውት የመጡት በእነሱ ተጫነንና ጉዞ ጀመረን እና ያው ቀን እያረፈ ማታ ነው የምንሄደው ምንም ይታይ ነገር የለም ሰማይና አሸዋ ከሆነ በስተቀር ማለት ነው ወዴትም እንደሚወስዱን አናውቅም ወደ በራ ላይ በተክላላ የቆየነው 28 ቀን ነው ወሰዱን የሆነ ምንጭ አለ እዛ በጣም ርቀት ያለው ምንጭ ነው ወደዛ አካባቢ ወሰዱን እስከዛው ዚረፉ አሉ እዛ አካባቢ አጽም አለ የሰው አጽም ምናምን ማለት ነው እነዚህ እናንተ ዘመዶች ናቸው ይሄንን አጠጡ ሲባሉ ጠጥተው ነው የሞቱት እና ስትጠጡ እንደዚህ አፋችሁን ለማቅሞጥሞጥ እና አንድ ለማዋጥ ነው እንጂ በደም እንዳጠጡ ምናምን አሉን ሴቶች ምናምን ካሉ እየወሰዱ እየደፈሩ ነው እንትን የሚሉት እንዲ ከባላቸው ጋር ሆኖ ምናምን ሁላ ወስደው ደፍሯቸዋል እና አንድ ኤርትራዊ ነበረች እሷ እንደውም ህፃን ልጅ ይዛ ነበረ ከዛም ከሱዳኖች ስትመጣ ሱዳኖች ለምነውላት ነው እንድትሳፈር ማለት ነው ምንም የላትም ምናምን እሷን በቃ እየመጡ ሳንቲም ስለሌላት ልጁን ወደ ሌላ ሰው ይሰጡና እሷን ይዟት ይሄዳሉ እሷንም እንትን ይሏታል ይደፍሯታል Casualties of migrants on their journey has risen significantly in the past half a decade. Stories of migrants dying from organ theft have become common. Migrants are more frequently being held for ransom and their families extorted for large sums of money. At the Libyan coast, the gateway to Europe, a new threat has also surfaced. In 2015, the terrorist group ISIS captured and beheaded 30 Ethiopians making their way to Europe. ቀየለበሱትን እንደዚህ እየገፉ እንደዚህ ይዟቸው ትወስዷቸው እንደዚህ ቴሌቪዥን ከፈኩ እንደገባው የሆነ ሰዓት ላይ ትገባ ልክ ከፈኩት እነሱ እንደዛ ትወስዷቸው ምንም ነገር አልሰማሁም
ላስመልስሽ ወደዛም ልበልሽ ትለኝ ጥፍት አደረኩት ቴሌቪዥን ይሄ ነገር ምንድነው ዲያነ ነገር ባይም እንኳን እንደዚህ ደንግጬ አላቅም ብዬ በራሴ በቃ እንትን አልኩስተመጨረሻ ባያው የራሴንም ላየው ይችል ነበር ግን አላየውም አልቻልኩትም ታአመመኝ ለሊት ላይ ግን አንድ ምን መጣልኝ በዛው ያንን ባየው ቀን ለሊት ማለት ነው አንድ ምንድነው እምብርቴ እንደዚህ ባካል ቁርጥ ያለ መሰለኝ ባካል ተነስቼ እንደውም እንደዚህ አየሁት እምብርቴ ይሄ ነገር ቃልጄ ደህና አይደለም ማለት ነው ምን አልኩ በቃ ተዛወዲያ በራሴ ውስጤ ነው የሚፋጨው ምን ሆነ ብዬ አሰብኩ በቃ ደወለልኝ የቴ ልጅ ነው እንዳትነግሯት ለሷ እስቲ ኮምፒውተር ላይ አላቸው ያቁታል በፊት ግን አላወኩትም አይደለም ይያሉ የተወራረዱ ነው እኔ ግን በአንድ ጊዜ አወኩት እያስፈራሩት ነው ወይስ ምንድነው አይ አይደለም ሞቱ ነው የሚያሳዩት በቃ የኔ ነገር እዛ ላይ በቃ አምላኬ ወይ ሰብስበኝ ወደ አንተ ላይ ያልኩት ምንም መቋቋም አልቻልኩምና አንድ ልጅ ማለት ከባድ ነው እንዴት ይገለጣል As for the surviving migrants, their plight continues. Many Ethiopian migrants face severe human rights abuses in the Gulf states. Kidnapped, torture, sexual violence, abduction, and extortion are highly widespread and at times fatal. አይምሮ በሽተኞች ቤት ነው የገባሁት እኔ ያላወቅኩም እዛ ቤት ለ3 ወር ነው ለ4 ወር ያህል ነው የሰራሁት ከዛ ታች ቤታቸው ያያታቸው ቤት ውስጥ የምትኖረው ኢትዮጵያዊ ወደ ኢትዮጵያ ልትመጣ ስለሆነ ቶሎ ሰው ስለማያገኙ ከዚህ ቤት ወደዛ ቤት ሽፍት አደረጉኝ ወሰዱኝ ማለት ነው 17 ሰው እዛኛው ቤት ደግሞ ጽዳት አለ ምግብ ስራ አለ አሮጊቷን መንከባከብ አለ ይሄን ሁሉ እየሰራ ብርህ አይከፈልህም ፓስፖርት እጅ ላይ የለም ብር በወቅቱ አይሰጥህም እንደምንም አልቅሼ የሁለት ወር ደሞዝ ወደ ኢትዮጵያ ላኩልኝ ለልጆች ከዛ በኋላ ግን ብር አላየሁም ምን በአጋጣሚ አንድ ቀን ሰውዬው ወደ ቲምር እርሻቸው ሄዶ ስለነበር ትልቋ ልጇ አግብታለች አስጠራች እንደዚህ ጸጉር ቤት ሙያም ነበርኝ እንደዚህ ቢሮስ እንደዚህ ሰራ ነበር አረብኛም እችላለሁ ምናምን አልኳት እዛው ተደዋውላ ጸጉር ቤት ያላት ሴትዮ ጋር ወሰደች እዛ ስራ ስጀምር ጠቅላላ እኔ ጋር ራሷ ጋር ወስዳኝ ነው እሷም ለራሷ ነው ለካስ ቤቷን በነፃ ጸዳለው ልብሷን አጥባለው የጸጉር ቤት ሳሲደርስ ጸጉር ቤት ሄጄ እሰራለሁ በጸጉር ቤት ደሞዝ እንድኖር ነው ወሰደች ይሁን ብዬ ያንን እየሰራው ያለ ሳሙና አንሸራቶኝ ወደኩኝ ሰወድቃ ኪም ቤት ልትወስደኝ አልቻለችም በዚህ ፓርት ተጎድቻለሁ ያብጧል ጭንቅላቴ እዚህ ግሪ መራመድ አይችልም ኪም ቤት ካልወሰድሽኝ ወደ ሀገር ይመልሽኝ አልኳት አንድ ቤት ውስጥ ዘጋችብኝ ውሃና ዳቦ ተሰጠኛለች ባሏ ሲመጣ ሽንት ቤት መጠቀም ስፈልግ ቆሞ ሽንት ቤት ተጠቅሜ ስወጣ ይገባለሁ ይዘጉታል እንደዛ ሆኖ ለ15 ቀን 3 ቀን እስከሚቀረው ድረስ እንደዛ ቆየሁኝ ህመም አለ ረሃብ አለ ራስን ማጥፋት ብትፈልግ እንኳን የምታጠፋበት መንገድ የለም ሁሉ ነገር የተዘጋ ነገር ነው መስኮቱ በብረት የተዘጋ ነው ሰዓቱ ሲደርስ አየር አለና የሚያጣሩት አየሩ ማለት ነው ባህሩ ማዕበል መኖሩንና አለመኖሩን እያዩ ነው የሚልኩት እና የሞሞትም የእንትንም በጣም 50 ነው አየሩም እንደዛ ነው ጥሩ ይሆንና ትንሽ ቆይቶ ግልብጥብጥ ይላል አየሩ ባህሩ ማለት ነው ዋና መርከቧ የምትቀመጠው ወደ መሃል ላይ ነች ትናንሾች እነዚህ ሞተር ስካፍ የሚባሉት ትናንሽ 10-20 ሰው ይዙት ከሷ ላይ እየተጫንከነው እዛ መርከብ ላይ እየተጫነን እንዳጋጣሚ ፖሊስ መጣብን የተወሰኑ ሄደዋል እነዛ ሄዱ እኛ ተመልሰን እስር ቤት ገባን Since 2014, hundreds of lives have been lost at sea due to capsizing of overloaded boats. Those migrants crossing over into Europe don't have it easy either. They often remain detained in camps indefinitely before their legal status can be processed. And that could take years. Many also become depressed and suicidal after being isolated for prolonged periods of time. እዚህ መጥቼ ቀጥታ ሆስፒታል ነው የገባሁት አይምሮዬም ጥሩ አልነበረ
ምን እናቴን አልለወጥኳትም አላደረኩላትም የኔ ልጅ ስታሳድግ እሷ በሽተኛ ነች እኔ እዛ አንድ ወር ምናምን እስር ቤት ውስጥ በነበርኩበት ሰዓት ሞቷል በተባለበት ሰዓት ድምጽን ሲሰሙ ሲያጡ ማለት ነው ተጨናንቆ ነበር እና ድጋሚ ያ ጭንቀት ያ አልፏል አሁን ካልመጣ አለችኝ እህቴም ከዛ ተነጋገረና 16000 በኢትዮጵያ በትራንዚት ወደ ግብጽ በትራንዚት ነው የመጣሁት ልጄ የኔን ጉዳት ስለሚያቅ እንዴት እንደመሆን ስለሚያቅ ስለኔ ተጠነቀቀ ስለ ማለት እና ሰው እንደሚያየው እንዲህ አቀርቅሮ አለፈ በመድረ በዳ በቃ አቅበትም ወደ አባቱ ሄዷል በቃ በመድረ በዳም ቢሞት ስጋው ቢቀር እንኳን እሱ ወደ አባቱ ነች ነፍሱ ብዬ በቃ ደመደምኩ ራሴን ማበርታት ጀመርኩ ግን አንድ ነገር ሲመጣ ያው ይቀሰቀሳል ሁሉ ጊዜ ቁስል ነው በቃ እናት ሆኖ ያየው ሰው ሊያቀው ይችላል Ethiopia is a developing country and lack of adequate economic opportunities is the main factor fueling migration. However, some analysts argue that it is an issue of mentality rather than poverty that is a major driving force behind migration. የስደት አመለካከት በማህበረሰባችን ውስጥ ለስደት ከፍተኛ የሆነ አውንታዊ አመለካከት ዳብሯል ስደትን እንደ እስከ ሁሉ ጉዳቱ እንደ ትልቅ አማራጭ ነገር ግን የመጨረሻ አማራጭ መሆን ሲገባው የመጀመሪያና ትልቅ አማራጭ አድርጎ የመውሰድ በዚህ የተነሳ ለትምህርታቸው ለስራ ያላቸው አመለካከት የመድከም ነገር ታያለ ወጣቱ የሚያደርገው ነገር ሁሌ መመርመር አለበት የተሰጠው የማንኛውም ሰው ቢሆን ነው ማለት ነው የቤተሰብም ቢሆን የመንግስትም ቢሆን የሃይማኖት ተቋማትም ቢሆን የማንም ቢሆን የተነገረው ነገር ዝም ብሎ መውሰድ የለበትም አንድ ውጭ ያለ ሰው እንዲህ ያገኘው እንዲህ ያለ ምን ከፈልክ ምን አስከፈለ ብሎ መመርመር አለበት ቤተሰብ ድሮ ስናቀው አባት ለልጁ ራሱን አሳልፎ የሚሰጥበት ዘመን ነበር እናት ለልጇ ራሷን አሳልፋ የምትሰጥበት ዘመን ነበር እኛ ብዙ ጊዜ ምናቀው አስተሳሰብ ይሄ ነው አሁን ግን ያየነ ያለው ወላጅ ከልጅ የመጠቀም ፍላጎቱ ልጁ ሙቶ እንኳን አንደኛው ልጁ ሙታ እንኳን ሁለተኛው ስትሄድ ፈቅዶ የሚልክበት ዝም የሚልበት እሰየው የሚልበት አመለካከት መቀጨት አለበት ትልቁ ስራ ያለው ወላጅ ነው መንግስት ደግሞ በጣም የተመረመረ ሐሳብ ማካሄድ አለበት ኖ አስታውሉ መልክ ያለያዘ ስደት አትሰደዱ ሲሆን ስደትን የመጨረሻ አማራጭ አድርጉት መሰደድ ካለባችሁ ደግሞ መርምራችሁ የራሳችሁን ደህንነት በሚያስጠብቅ መልኩ ዕውቀትና ግንዛቤ ይዛችሁ መሄድ አለባችሁ በሚል መልኩ መቅረጽ አለበት ስልጠናዎችን ማካሄድ አለበት እኔ እዛ ጋር ሄደው የተለወጡ ሰዎች ብቻ ነበር ማውቀው ይሄ ችግር እንዳለ በፍጹም አላውቅም ባውቅ ኖሮ ግንዛቤ ቢኖረኝ ኖሮ ይሄ ሁላ አይምሮ ይቀበላል አይቀበልም የችግር ሚዛን ነው የሚወሰነው ለምን ማንንም ሰው አሁን ላይ ነው ማለት አሁን ላይ ስትነግረው ራሱ አረብ ሀገር ጥሩ አይደለም አትሂዱ ምንም መብት የሚባል ነገር ይላችሁም ብለብትላቸው አንቺ የተሽ የመጣሽውን እና ያለን ነው የሚል እኔ ግን ማንንም እኔ ያየሁትን ነገር እንዴ አልፈልግ እንደዚህ ብዙ ችግር ማን ያውን ያሳለፍኩትን ስቃይ እኔ ያየሁትን ነገር በተክላላ እንደው ባቆ ቀድም ይባቅ ይሄንን ችግር ያሳለፈ ሰው ልክ እንደኔ ያሳለፈ ሰው ቢነግረኝ ኖሮ ወደዛ ብዙም የመሄድ እንትን የለኝም ነበር አሁን እኔ ስራ መስራት አልችልም ለምንድነው